ሰላም የግስ ቴክ ነው። እንዴት ቴሌግራም ቦት ከቢጊኒንግ እስከ አድቫንስድ ቦቶች እንዴት መስራት እንደምንችል እናያለን። ቦት የተለያዩ ፕሮሞሽን ፖስት ማድረጊያ ቦቶችን አሰራር እናያለን። ኦልሶ ቻናላችን ብዙ ቻናል ቢኖረን በቀላሉ እንዴት ኮንትሮል ማድረግ እንደምንችል እንዲሁም ደግሞ ያንደሩ ላይ ፖስት ማድረጊያ ቦቶችን እንዴት መስራት እንደምንችል እናያለን። ከነዚህ ውስጥ አንዳንድ ኤግዛምፕል ቦቶችን ስናይ ለምሳሌ የኛው ቦት ቻት ቦት ይባላል። እንደዚህ አይነት ስፓም ብንሆን በዚህ በቀላሉ ከዩዘር ጋር ማውራት እንችላለን። እንዲሁም ደግሞ ከዚህ ቦት ባለቤት ጋር ማውራት እንችላለን። ሌላው እንደ ሪፈራል ቦት የሚባለው ናቸው። እንደዚህ አይነት በተን ያላቸው ቦቶች እንዴት መስራት እንደምንችል እናያለን። ሌላው ፖስት ፕሮሞሽን ፖስቲንግ ቦት የሚባሉት ናቸው። እንደዚህ አይነት ክሬት ፖስት ብለን እንደዚህ አይነት ፊቸር ያላቸውን ቦቶች አሰራር እናያለን። እንዲሁም ደግሞ ፕሮግራሚንግ ከተማርነ በኋላ እንደዚህ አይነት አድቫንስድ የሆኑ ቦቶች እንዴት መስራት እንደምንችል እናያለን። ይሄ ራሱ አፕሊኬሽን ዳውንሎድ ማድረግ እንደሚያደርግ ቦት ነው። እንደዚህ አይነት ቦቶችን እንዴት መስራት እንደምንችል እናያለን ማለት ነው። ቦት ለመስራት መጀመሪያ የሚያስፈልገን ቦት ፋዘር ይባላል። ቦት ፋዘር ለሁሉም ቦቶች ክሬት የሚያደርግ ነው ቦቱን። ዛሬ ቻት ቦት እና እንዲ ፕሮሞሽን ቦት እንደሚሰራ እናያለን። በመጀመሪያ ቦት ክሬት ለማድረግ ቦት ፋዘር ውስጥ መግባት አለብን። ከዛን የተለያዩ ፊቸሮች አሉት። ኦልሶ የቴሌግራም ጌም መስራት ከፈለግን እዚሁ ቦት ፋዘር ውስጥ ገብተን ነው የምናስተካክለው። የመጀመሪያው ቦት ለመክፈት ኒው ቦት የሚለውን እንነካዋለን። ኒው ቦት ላይ ከገባን በኋላ እዚህ ጋር የቦታችሁን ስም ጻፉልን ይላል። ለቦት ስም ግስ ቴክ እንበለው። ግስ ቴክ ነው። ከዛን የቦታችሁን ዩዘር ኔም አስገቡ ይላል። እኛ ጋር እዚህ ጋር ማስታወስ ያለባችሁ ቦት ከፍቱ መጨረሻው ላይ ዩዘር ኔሙ የቦቱ ዩዘር ኔም መጨረሻው ላይ ቦት መኖር አለበት። ለምሳሌ አሁን ግስ ቦት ለምሳሌ አሁን ይሄ ስም አይሰራም። ኦኬ አልሰራም። ለምን አልሰራም? እንደዚህ አይነት ከዚህ በፊት ሌላ ዩዘር ግስ ቦት የሚል ዩዘር ነው የተጠቀመ ሌላ ዩዘር አለ ማለት ነው። ምን ማድረግ ነው ያለብን? ለየት ስሙን መቀየር ነው። ላይክ ግስ ቦት 12 ግስ 12 ቦት እንበለው። አሁን ሰራ። ኮንግራቹሌሽን ደን ብሏል። ምንድነው አሁን እዚህ ጋር ቦቱን ከፍተናል ማለት ነው። አሁን እዚህ ጋር የራሱ API ይሰጠናል። አሁን ምንድነው የምናደርገው? እዚህ ጋር use this token to access the HTML API የሚለው ስር ያለውን ቁጥር እንነካዋለን። ስንነካ ራሱ ኮፒ ያደርጋል ማለት ነው። አሁን ወደ ቻት ቦት ለመስራት ቀጣይ ሌላ የሚያስፈልገን ሌላ ቦታ አለ። እሱም ላይቭ ግራም ቦት ይባላል። ጥቅሙ ምንድነው? አሁን ቅድም ቦት ፋዘር ቦቱን ክሬት አድርጎልናል። ላይቭ ግራም ቦት ደግሞ ሰርቨር ክሬት ያደርግልናል ማለት ነው። ቦታችንን ከሰርቨሩ ጋር ኮኔክት ለማድረግ እዚህ ጋር ላይቭ ግራም ቦት ከገባን በኋላ አድ ቦት የሚላለ እሱን እንነካለን። ከዛ በኋላ ስቴፑን እንነግራለን። ኦፕን ቦት ፋዘር ኤንድ ክሬት ኒው ቦት ይላል። እሱን ጨርሰናል። API-ን ኮፒ ፔስት አድርጉልኝ ነው የሚለው። እኛ ኮፒ አድርገናል። ፔስት እንለዋለን። ጨረስን ማለት ነው። ቦታችን ክሬት ሆኖልናል። አሁን ቦታችን ላይ ስንገባ ይሄን ይመስላል ቦታችን። ስታርት ስንለው በቀላሉ ይሆንና ማውራት በዚህ ኮንታክት ማድረግ እንችላለን። ግን ምንድነው ቦታችን እዚህ ጋር እንትን የለውም ፕሮፋይል ፒክቸር እና ዲስክሪፕሽን የለውም። እሱን እንዴት እናስገባለን? እሱን ለማስገባት ቦት ፋዘር ላይ መመለስ አለብን። ቦት ፋዘር የራሱ ብዙ ፊቸሮች አሉት። ከዛ ውስጥ በተጨማሪ ስንሄድ ሴት ኔም አለ፣ ሴት ዲስክሪፕሽን አለ። የቦታችንን ኔም መቀየር ከፈለግን ሴት ኔም የሚለው ውስጥ ገብተን እንቀይራለን። አሁን እኛ የፈለግነው ለምሳሌ ቦት ዩዘር ፒክ ነው። እዚህ ጋር ቦት ዩዘር ፒክ የሚለውን እንነካለን። ነካ ነው። ከዛ ቦት መረጡ ይለናል። ቦት ያለን ቦት ይሄ ነው። ሌላ ካለ ይዘረዘራል። ፎቶ አስገባለን። ፎቶ ራሳችን ሎጎ አለ። ይሄን ፎቶ ፎርዋርድ እናድርግለት። እናንተ ካላችሁ ግን ሴቭ ዳውንሎድ ካደረጋችሁት መውሰድ ትችላላችሁ። ሰክሰስ ብለናል። ጨርሰናል ማለት ነው። አሁን ወደ ቦታችን ብንገባ እና ሪሎድ ብናደርገው ቦታችን ዩዘር ፒክ ይኖረዋል ማለት ነው። ያው መጣ ዩዘር ፒክ አለው ማለት ነው። አሁን ቦታችን ይሄን ይመስላል ቦታችን። አሁን ለምሳሌ አሁን ደግሞ ዲስክሪፕሽን የለውም። ዲስክሪፕሽን አስገባና አሁን እሱን ለማድረግ ወደ ቦት ፋዘር ነው የምንመለሰው። ቦት ፋዘር ላይ ገባን። እቺን ነካትና ከዛን ሴት ዲስክሪፕሽን የሚለውን እንፈልጋለን። እሱን ነካለን። ከዛ በኋላ ቦት መረጡ ይለናል። ግዝ ቦታችን መርጠን ከዛን ዲስክሪፕሽን እንጽፋለን። ለምሳሌ ፎር ቴክ እንበለው። ፎር ቴክ ቪዲዮስ
ሰክሰስፉል ዲስክሪፕሽን አስገብተናል ማለት ነው ቦታችን ላይ ተመልሰን። እንዲሁም ደግሞ ሌላም about የሚባልም አለ ስለ ቦታችን ኢንፎ ለማግኘት about እዚህ ጋር ሴት about pic text የሚላል እሱን ነካዋለን። ከዛ በኋላ አሁን ቦታችን እንመርጣለን። ከዛና about ስለ ቦታችንም ያው for tech videos እንበለው for tech videos ጨረስን ማለት ነው። አሁን ቦታችን ላይ ገብተን ነው ቦታችን እቹትና ሪሎድ እናድርጋት ከእንደገና ስታርት እንብለው። ከዛ በኋላ አሁን ይሄን መስላል ኖርማል ነው። እዚህ ጋር ከሰርቨር ጋር ኮኔክት ሆናል። እዚህ ጋር ስንገባ ያው ባዮ የሚለው ጋር ሰጣን ማለት ነው for tech videos ሎጎ አለው። ቻት ቦት ሰርተን ጨርሰናል ማለት ነው። አሁን ቦታችን ፉሊ ፈንክሽናል ነው። ቀጣይ ደግሞ እንዴት ፕሮሞሽን ቦት እንደሚሰራ ነው። ፕሮሞሽን ቦትም ለመስራት መጀመሪያ እንደነገርኳችሁ ቦቱ ክሬት መደረግ አለበት። ቦቱን ክሬት ለማድረግ ደግሞ ቦት ፋይል እዚህ ውስጥ ገቡና አዲስ ቦት ክሬት አድርጉ። እኔ ክሬት አድርጌያለሁ። እንቀጥል። አሁን የት እንገባለን? ፕሮሞሽን ቦት ለመስራት የሚያስፈልገን ላስቴል ቦት ይባላል። እሱን እንከፍታለን። ከዛ በኋላ ከከፈተን በኋላ ክሬት ኒው ቦት እንለዋለን። አሁንም ከፕሮሞሽን ቦቱ ጋር ማገናኘት ከሰርቨሩ ጋር ክሬት ቦት ካልኩት በኋላ ቦት ፋዘር ላይ ገብታ API-ን ኮፒ አድርገን የሚለኝ አድርጌያለሁ። እናንተም አድርጋችሁ ፔስት በሉለት። ከዛ በኋላ ኔክስት በሉት። ከዛን ክሬቲንግ ይላል። ክሬት ደሰው ተከፈተ ማለት ነው። አሁን ቦቴ የሆነ ፕሮሞሽን ቦቴ ይመስላል። ስታርት ስለው የፕሮሞሽን ፖስቲንግ እነዚህ ፈንክሽኖች ያመጣልኛል ማለት ነው። እናንተ ልክ እንደ ቅድም እንዳሳያችሁ ፕሮፋይል ፒክቸር እንዲሁም ዲስክሪፕሽኖችን ማስገባት ትችላላችሁ። ለዛሬ ያስኩት ቪዲዮ ይመስላል። ኔክስት ላይ አሁን እንዴት ሜኑ በተኖች ያለው ቦት እንዴት መስራት እንደሚችል እንዲሁም ደግሞ አውቶማቲክ ፖስት መስራት እንዴት እንደሚቻል እናያለን። እስከዛ ሰብስክራይብ፣ ላይክ፣ ሼር አድርጉ። ፒስ